በዚህ ሳምንት በቫይራል ያለው ልጁ ራሱ ቫይራል ስትል ቫይራል በቅርብ የተጀመረ ፕሮግራም እንኳን ቢሆን አብዛኛው መታስመስሎ የፖለቲከኞችን ድምጽ ነው አንዳንድ የሳምባታ ታጣለ ማግሌል እንኳን ይባላል ምንም አይደለሁ በይ ድምጽ የማስመሰል ክህሎትን በሏል አንተ ጋርና የኔ ስም ሁሉ አጀንዳ ይሆናል አሁን ነው በስነ ስርዓት እየመለሰልኝ ያለው እንጂ ኢንተርናሽናል እንግዳ ምናምን አላልኩም አላልኩም ድምጻዊ ቴድሮስ ካሳው ወይንም ቴዲ አፍሮስ በመጀመሪያ ናሆሜ እኛ ኢትዮጵያውያን ድሮም ጀምሮ ጠላቶቻችንን ስናሯሩጥ እዮም መኮንን ላንተ ምንት የሰማኸው ይመስለኛል ግማሽ ኪሎ ስጋ እንደሚበላ ነው በአንድ ሳምንት እሱም አለ በአንድ ሳምንት አርቱ ጋር የተያያዘ አንድ ላይ ደግሞ ታለንት አለ ለመልሱ ጥያቄ ላይ አለ ሰብስክራይብ አድርጉ ላይክ ሼር ኮሜንት አትልም ስለ ኳስ ፍቅሩም እውቀቱም ከሌለው ሰዎች ውስጥ ግንባር ቀደሙ ነኝ ሊቀመንበር ነኝ